ሕገወጥ የጦር መሳሪያ ሲያዘዋውር የተገኘ ግለሰብ ከነ ኤግዚቢቱ እጅ ከፍንጅ ተይዞ ምርመራ እየተጣራበት እንደሚገኝ ተገለጸ የዚህን ዜና ዝርዝር ረዳሳጅን መልካሙ ዜና እንደሚከተል ያቀርቧል ተጠርጣሪው ግለሰብ ህገወጥ የጦር መሳሪያ ሲያዘዋውር በፖሊስ ክትትል መረብ ውስጥ የገባው ክፍለ ከተማ ወረዳ 9 ላምበረት መናኸሪያ አካባቢ ነው የክፍለ ከተማው ፖሊስ መምሪያ በመረጃና ማስረጃ ግለሰቡን በሕግ አግባብ ተጠያቂ ለማድረግ ባከናወነው ተግባር በኮልፌ ቀራኒዎ ክፍለ ከተማ ወረዳ 1 ቻይና ሰፈር ተብሎ በሚጠራው አካባቢ በቁጥጥር ስራ አውሎታል ተጠርጣሪው በፖሊስ ክትትል እየተደረገበት እንደሆነ ሲያውቅ ተሰውሮ እንደነበር የጠቀሱት ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ሳጅን ሀያሙ ሀይሉ በተደረገው ብርቱ ክትትል ከነ ህገወጥ ጦር መሳሪያው ተይዞ ምርመራ እየተጣራበት እንደሚገኝ አስረድተዋል ጥቁም አይመጣው ከላምበርት መናሪያ አካባቢ ነው ተጠርጣሩ የነበረው ህገወጥ ጦር መሳሪያ ያዘዋውራል በምል አካባቢ በሰጠን ጥቋ መሰረት ፖሊስ ባለድርሻ አካላት ጋር በመቀናጀት ከዛ ፖሊስ ቦታ ላይ ሲደርስ ደግሞ ተጠርጣሩ ከዛ አሚልጠው ነው በአድርገው ክትትል ተጠርጣሪው ከኮልፈ ክፍለ ከተማ ወረዳ ልዩ ቦታ ቻይና ካምፕ ተብሎ አካባቢ ሲሆን ብዛቱ 193 የክላሽ ጥይት ይዞ ሲንቀሳቀስ እጅ ከሚተይዞ ምርመራ እያጠራን እንገኛለን ህገወጥ የጦር መሳሪያ ዝውውር የሀገርንም ሆነ የህዝብን ሰላም እና ደህንነት አደጋ ላይ የሚጥል በመሆኑ ህብረተሰቡ በዚህ ወንጀል ላይ የተሰማሩ አካላትን ሲመለከት ለፖሊስ የሚሰጠውን ጥቆማ አጠናክሮ መቀጠል እንዳለበት መርማሪው መልእክታቸውን አስተላልፈዋል